ማሳያችሁ ምጣድ አለሞቅ እያለ መሃሉ ወይም ደግሞ የተለያየ ሙቀት ዞን ኖሮት ሲያስቸግር እንጀራ አላስተካክል ሲል ምንድነው ችግሩ? ያው ሬዚስተር የሚባለው ሽቦ ነው። እሱ እንዴት መፍታት እንዳለባችሁ አሳያችኋለሁ። ለምሳሌ በውስጥ በኩል እንኳን ባሳያችሁ እዚህ ጋር እንደምታዩት ሽቦዋ በዚህ በኩል አንደኛዋ ያው ተጎድታለች። እዚህ ጋር እንደምታዩት ያው እቺ በጣም እንትን ብላለች ማለት ነው። ስለዚህ ኮንቲኒቲዋን ብናያት አሁን እቺ ተጎድታለች ማለት ነው። ከዛ ውጭ እንጀራው ላይም ክቦቹን ጠብቁ፣ አንደኛው የበሰለ አንደኛው ያልበሰለ እየተፈጠረ ነው። ስለዚህ ይህንን ፈታና ውስጥ ላይ እንዴት መቀየር እንዳለብን አሳያችኋለሁ። እዚህ ጋር ካልኪ ብሬከር አለ፣ ይሄ ይሰራል። ችግሩ ያለው ስለዚህ ከሽቦ ነው ማለት ነው። ስለዚህ አሳያችኋለሁ፣ እሱን አንድ በአንድ እንከታተል። ይህ የማይሰራውን ሽቦ ተከትሎ የክብ ቅርጽ ሰርቷል። ሽቦ መሀል ላይ የተበላሸው ነው እንድታዩት ነው፣ ቀድሞ የተጋገረ እንጀራው። በነገራችን ላይ በምናወጣበት ጊዜ በጣም በጥንቃቄ በተለያየ በዙሪያው የተለያዩ መንቀሻዎችን በማድረግ እንደዚህ ልክ ዙሪያውን እንደዚህ ያርገን ነው ማንሳት ያለብን። በአንዱ ድጋፍ በአንዱ እየፈነቀል ነው እንጂ በአንድ በኩል ብቻ ከሆነ እየጠበቀ ይሄዳል ማለት ነው። ይህ እንደምታዩት ብዙ ነገር አስደግፌ እዚህ ቢላዋ ሁሉ አስደግፌ ያለ በዚህ በኩል ልክ እንደዚህ አድርገን ቀስ አድርገን አሁን ኦልሬዲ ተከፍቷል ብድግ እናደርጋለን ማለት ነው። ልክ እንደዚህ ሰቅስቀን ይችን ከጀመርን በኋላ ልክ ይችን ይዘን እየሳብን መሄድ ነው። ራሱ እየተፈነቀለ እንደዚህ ይሄዳል ማለት ነው። ይችኛዋንም ከዚችኛ ልክ እንደዚህ እነዚህና እንደዚህ እየፈነቀልን መሄድ ማለት ነው። ይቀጥላል። አሁን እንደምትመለከቱት ይሄ ምጣዱ ሙሉ ሙሉ አስቤስቶስ ወይም ሂት ሪዚስት የሚያደርገው ነው። እንደምትመለከቱት ይሄ ምጣድ እዚች ጋር ወራጅ ወይም ጋንች የምትባለዋ ነገር ተቆርጣ ቀርታለች ማለት ነው። ስለዚህ አንደኛው ልክ በዚሁ ከእንትኑ ጋር አብራ ስትወጣ፣ አንደኛዋ ግን ይቺ ተቆርጣ ነው ማለት ነው። ስለዚህ ስንቸገር የነበረው እንጀራውንም እንዳያችሁት አንዱ ይሰራል አንዱ አይሰራም የነበረ። ስለዚህ ይቺን እናስተካክልና እንቀጥላለን ማለት ነው። እዚህ ጋር በምናይበት ጊዜ እነዚህ እዚች ጋር ይኸው የተቆረጠችው እዚች ውስጥ ቀረብ አድርጌ ካሜራውን ላሳያችሁ። ይኸት ይቺ ነች አሁን ችግር እየፈጠረች ያለው። አራት መሆን ሲገባቸው አሁን ሶስት ነዋል ማለት ነው። አንዷ ተቆርጣ ቀርታለች። ስለዚህ ሬዚስተር ሽቦውን እንቀይራለን። እንደምታዩት ሙሉ ጀሶ ደህና ነበር፣ ችግሩ የነበረው እዛ ጫፍ ላይ ነው ማለት ነው። እንግዲህ ስራችንን እንቀጥላለን። ልክ እንደዚህ እያረግን እያነሳን ይሄን ሬዚስተር ሽቦ አሁን አንደኛው ሊያልቅ ነው። እንደዚህ አንዳንድ ሲያስቸግር ሰቅሰቅ እያረግ እያነሳን መሄድ ነው። ይኸው እንደዚህ እየተነሳ ይሄዳል። ክቡራና ክቡራት እንደምታዩት ሙሉ በሙሉ የተበጣጠሰውን ሽቦ አስለቅቀናል። አሁን ይህንን ጅብሰም መቆራረጥ ማን ነው ማስወገድ ነው የሚጠበቅብን። ይህን በደንብ ጠርገን እንደ አዲስ ነው እንግዲህ ጅብሰም የምንቀባው የሚሆነው። ይህን መልሰን እንቀባ ብንል በነገራችን ላይ ጥሩ ሙቀት ላይሰጥ ስለሚችል ያው ኬሚካል እንደ ፊዚካል ስትራክቸሩ በትክክል ስለማይመጣ ስራችንን ያበላሻል ማለት ነው። ስለዚህ ይህን አስወግደን አዲስ ጅብሰም ወይም ጀሶ ነው መቀባት ያለብን ማለት ነው። በቀጣይ እንግዲህ የሬጂስተር አወጣጠሩንና አጠቃላይ ወራጅ እንዴት አስተካክለን ማሰር እንደዚሁም መቀጠል እንዳለብን ሬጂስተርና ወራጅ እንዴት መታሰር እንዳለበት በትክክል ኦቨርሂት ወይም ደግሞ ሙቀት እየቀለጠ እንዳያስቸግረን አድርገን በትክክል ሳንሳዊ በሆነ መንገድ እንዴት መቀጠል እንዳለብን አሳያችኋለሁ። ከዛ ደግሞ ወደ ገጠማ በቀጣይ ክፍል የምናይ ይሆናል። ለዛሬ እንግዲህ እንዴት መፍታትና ማስወገድ እንዳለብን አሳይቻችኋለሁ ማለት ነው። እዚህ ጋር እንደምታዩት ያው ሬዚስተር ሽቦ የምጣድ ሽቦ በራሱ
ህንፃ መሳሪያ ጋር የሚገኘው ተዘጋጅቷል። ይሄ ከአሮጌው ጋር ወጥረን እኩል በማድረግ ተመጣጣኝ የሆነ ሙቀት እንዲያስተላልፍ በጣም እንዳይበዛ እንዳያንስም አድርገን እንወጥረዋለን። በሸክላው መስመር ትይዩ ማለት ነው። ወይም ደግሞ እኩል እንዲመጣ አድርገን ወይም ደግሞ በገመድ እዚህ ገመድ በመለካት እኩል ከዚህ ጋር ከዛም በማወጠር ልንጠቀም እንችላለን። በሚቀጥለው ክፍል እንዳልኳችሁ በዝርዝር እናየዋለን። ላይክ፣ ሰብስክራይብ ማድረግ፣ ሼር ማድረግ እንዳትረሱ። ቴንክ ዩ።